የሳይኮሎጂ ፕሮፌሰር ነው። ወደ ክፍል ገብቶ የለቱን ወሳኝ ትምህርት ለመጀመር ወደ ቦርዱ እንደዞረ ፉጨት ተሰማ። ወደ ተማሪዎቹም ዞሮ ማን እንዳፋጭ ጠየቃቸው። ሁሉም ጉንዝም አሉ። ፕሮፌሰሩ ተረጋግቶ ስክሪፕቶን ወደ ኪሱ እየከተተ የዛሬው ሌክቸራችን እዚህ ላይ ያበቃል አለና ፈገግ ብሎ ነገር ግን መጀመሪያ አንድ ታሪክ ነግራቸዋል አላቸው። ሁሉም በጉጉት መጠበቅ ጀመሩ። ይገርማቸዋል ትናንት ቤቴን ቅልፍ ስላስቸገረኝ ዝም ብዬ ተነስቼ ነዳጅ ሞልቼ ብዙም ልናፍስ ለዛሬም ጊዜ ለመቆጠብ ከመሸ ወጣሁ። ነዳጅ ከሞላ በኋላም ከትራፊክ ነጻ የሆነው መንገድ ላይ እየተንሸራሸር ከሆነ ድግስ ቦታ የወጣች የምትመስል ቆንጂ ወጣት አየሁ። መኪናዬን አዙሮ እርዳታ እንደምትፈልግ ጠየኳት። ታክሲ እንዳጣችና ቤቷ እንዳደርሳት ጠየቀች። ቀጥና ገባች። አውራት ጀመረ። ሁለት ብቻ ሳይሆን በወራ ነው ረሱ በጣም ስማርት ጭንቅላት እንዳላት ከምታወራው ወሬ መገመት ይቻላል። ቤቷ እንደደረሰ በጣም ጥሩሱ እንደሆን ተነገረች። እኔም ጥሩ አስተሳሰብ እንዳላት ምክራት ሌላ ጊዜ ተገናኝተን ሻይ ቡና እንድንል ጠየኳት። በሀሳብም ተስማማች። የወሲ ፕሮፌሰር እንደሆን ካወቅትን ስልክ ተለዋወጠ። ይህንላይ ስም አንድ ነገር ላስቸግር ስትለኝ ምንም ችግር የለውም አልኳት። ወንድሜ አንተ የምታስተምርበት ዩኒቨርስቲ ውስጥ ተማሪ ነው። በእኛ ግንኙነት ላይ ጉዳ ቀርቅባል። እሺ አልኳት። ችግር የለም ብዬ ስሙን ጠየኳት። ስሙን ነገረች። ምናልባት ብዙ ተማሪዎች ዩኒቨርስቲ ውስጥ ስለሚማሩና ተመሳሳይ ስም ሊኖራቸው ስለሚችል ወንድምሽን እንዴት ላይ ይችላለሁ ስል ጠየኳት። እሷም ወንድሜ አንድ መለያ ባህሪ ያለው እሱ ታውቀዋለህ፣ ፉጨት ማፏጨት ያዘወትራል አለች። ከዛ ሁሉም ተማሪ ወደ አፏቸው ልጅ ዞሮ ማየት ጀመሩ። ፕሮፌሰሩ የሳይኮሎጂ ፒኤችዲን ተመረ እንጂ ገዝቼ አይደለም ያገኘሁት ናውጣ ብሎ ጀሮን ይዞ ከክፍል አስወጣ። 96% የሚሆኑ ሰዎች አማራሪዎች ናቸው ይለናል ጥናቱ። ለምን ታዲያ 4% ከሚሆኑት አመስጋኞች ማላቶን? ሁለት ህፃናቶች ተፈጠሩ፣ ተጠባብቆ ነው የተፈጠሩት። መለያየት አይችሉም። አንደኛው አመስጋኝ፣ አንደኛው አማራሪ ነው። አመስጋኙ ልጅ እንደዚህ ይላል፣ አምላክ ወይ ከዚህ የባሰ ነገር ስላላመጣብን አመሰግናለሁ ይሏል። አማራሪው ልጅ ከጎን እንደዚህ አለ፣ ምን ከዚህ በላይ አምጣብህ፣ አጠባብቆ ፈጠረን ይሏል። ከትንሽ ጊዜያት በኋላ ግን ያልታሰበ ነገር ተፈጠረ። አመስጋኙ ልጅ ሞተ። የአማራሪው ልጅ ዕጣ ፈንታ ምን ሆነ? የአመስጋኙ ልጅ ሬሳ ተሸክሞ መኖር ጀመረ ማለት ነው። በአማረርክ ቁጥር ያማረርክበት ነገር ወደ አንተ የሚመጣበት ፐርሰንት ይጨምራል። ለማመስገን እነዚህን ሶስት ነገሮች ማየት በቂ ነው። ምክንያቱም ማማረር የብዙሃኖቻችንን ደስታ ስላጠፋብን፣ የመጀመሪያው ይሄ የመግነዝ ጨርቅ ነው። አንተ ኖረህ ያልሰራህበትም ሰዎች ግን ቢኖሩ መስራት እየቻሉ ግን የዛሬዋን የፀሐይ ብርሃን ያላዩ ብዙ ሰዎች አሉ። ስለዚህ ማን ያዟል ያንተን ህይወት ለእኔ በስንት ሸጥልኛል? ለምን የማይሸጥ ከሆነ በነፃ በተሰጠ ነገር ሊያመስል። ሁለተኛው ነፃነት ነው። ነፃነት እግርና እጄ ታስሯል አይደል? ለአንተ ቀላል የሆነው የፀሐይ ብርሃን ለሌሎች ግን ብርቅ የሆነበት፣ ለአንተ ቀላል የሆነው ከቦታ ቦታ መዘዋወር ለሌሎች ግን በአራት ድንጋይ ታጥሮ መጠበቅ። ነፂ አንቺን ነፃነት ለእኔ በስንት ሸጥልኛል? የማይሸጥ ከሆነ በነፃ በተሰጣችሁ ነገር ሊያመስግኑ። ሶስተኛ እንግዲህ ላውርቀው፣ ይህንን ወጣት ተመልከቱት። 7 ዓመት መራመድ አለመቻል፣ ከአስር እስከ 12 ሴንቲሜትር በአንገቱ ብረት ገብቶ ለ10 ወራት መተንፈስ፣ ግን መንፈሱ ጠንካራና አመስጋኝ ስለነበረ ከዛም በኋላ 2 መጽሐፍ ጽፏል። ተመልከቱ እንግዲህ። እናንተም ይህን ቪዲዮ የምታዩ ሰዎች አይናችሁ ያያል፣ ይህን ቪዲዮ የምትሰሙ ሰዎች ጆሮአችሁ ይሰማል፣ ይህንን ቪዲዮ የከፈቱ እጆቻችሁ ይሰራል። ታዲያ ለዚህስ ነገር መቼውን እናመሰግነው? ክብር ለዳግማዊ አሰፋ። አመሰግናለሁ። በእርግጥ ኢትዮጵያ ላይ ተጽዕኖ ፈጥራለሁ ብዬ አስባለሁ። ለውጥና መጣ ከዚህ በኋላ እኔ እናት አትቸገርም። ከዚህ በኋላ እራቧን ለማስታገስ ለቀጠል አታስርም። አሁንም ለሊቴን መስዋዕት እያደረግኩ ጊዜን መስዋዕት እያደረግኩ ለሌሎች የኢትዮጵያ እናቶች እሰራለሁ። የሚተባበረኝ ወጣት ቢኖር ይህንን ቪዲዮ የምታዩ የእናታችሁን ሸክም ተሸከሙ። የእናታችሁ ሸክም ስትሸከሙ የሀገራችሁ ሸክም ትሸከማላችሁ። እናት አትዋሽ፣ እናት አትሰረፉ፣ እባካችሁ ስሙ። እናትን መሆን ለአንድ ደቂቃ ይከብዳል። በችግሯ መሀል ልጆቿን ደስታ ትፈልጋለች፣ በማጣቷ መሀል ልጆቿን ደስታ ትፈልጋለች። እናት ብዙ ናት። እግዚአብሔር ዘመን ሰጥቶኝ አእምሮ ሰጥቶኝ ይህንን እንዳደርግ ያደረገ ክብር ሁሉ ለእሱ ለእግዚአብሔር ነው። ሰዎች አይፈልጉኝ፣ ተገፍቻለሁ፣ ስራ ሊሳካልኝ መሞት ከበደኝ አላቸው። የኔ ልጅ እንደውም እኮ ጥሩ ገፊ አላገኘህም እንጂ በደንብ ትለወጥ ነበር አሉ። ይህ ስራ ካልተሳካ ምን ሆን ነው? ያለሷ ምን ይጠኛል አትበል። ያለሱ ድንት ኖራለሁ አትበይ። ጀግና ነጥሮ የሚወጣው በሰላሙ ጊዜ አይደለም፣ ከባድ ጠላት ጋር ሲፋል። ውስጥ ጥንካሬ ካለ የምታጎነብሰው ለጊዜው ነው። ጸጥ ብለህ አንገትህን በትለህ ትለወጣለህ። ስኬት ጮሆ ይናገራል።
የናቁ ሰዎች እሳቱ ማንነትህን ቆስቁሰው ያወጡ። መገፋትህን አብዝተህ የምታዝነው አንዱ ለምን አልተሳካም ብለህ ነው። ሁሉም ጥያቄህ እስኪመለስ አጠብቅ። ተኝተህ ማደርህ እኮ ተአምር ነው። ምክንያቱም ዛሬን ለማየት ያልታደሉ ብዙ ናቸው። መተንፈስ ተአምር ነው። ከማሽን ውጭ የማይተነፍሱ ሞልተዋል። የሚያስጨንቁ ነገሮች በሞት ፊት ተራ ናቸው። ወዳጄ ከጎደለህ ይልቅ የተደረገልህ ይበልጣል። ለተመለሰውም ላልተመለሰውም ጸሎትህ ተመስማውን ለማየት ካልሆነ በቀር ማንንም ዝቅ አርገሃል። ማንንም አትናቅ፣ በተለይ ራስህን አትናቅ። እኔ እኮ ምንም ነገር አይሆንልኝ አልችልም አልረባ አትበል። በንግግር በሐሳብ የሰራኸው በተግባር ታጭዋል። ሰዎች እንኳን የሚያከብሩ አንተ ለራስህ የምትሰጠውን ቦታ አይተው። ራስህን ስትንቅ ይንቁ፣ ራስህን ስታከብር ግን ማንንም ይንቀስላል። ማንንም ለመማረክ ብዙ ዋጋ አለ። እነሱ ራሳቸው በማንነትህ ይማረካሉ። ወዳጅ ቦታህን ራስህን የትያማረህ መርጠብ ግን አትፈልግ። መለወጥ ትፈልጋለህ፣ መጀመር ግን አልቻልክ። ተኝተህ ፈጣሪ ያውቃል አትበል። ካልተነሳ ፈጣሪ የሚያውቀው እንቅልፋም እንደሆነ። ማን እንዲመጣ ነው የምጠብቀው? ማንም አይመጣም። ማንንም አትጠብቅ። ሙዱስ ንግባ አትበል። ስራው ራሱ ያልቃቃ። ሰበበኛውን ቅበረው። መርፌ የሚፈውስህ እያሳመመ ምን እንዳሰብ ካላውቅም እየደበረ ተነስ። እየቀፈፈ ጀምረው። ያኔ ባይጻፍልህም ታሪክ እየሰራህ ወዳጅ ለራስ ስትል አሁን ልንቃ። በነፃ ማሸከም እየቻልክ እንዴት ከፍለ ትሸከማለህ? ብሶትህን ጭንቀትህን ለፈጣሪ ማስረከብ እየቻልክ ለምን በሐሳብ ትባክናል? አብዝተህ የምትጨነቀው ስለማትቀይራቸው ነገሮች ከሆነ ጭንቀትህን ለባለቤቱ አሳልፍ። እሱ እኮ ስራውን የሚሰራው በግልጽ አይደለም በስውር ነው። የዘገየ ይመስልሃል እንጂ የሚቀድመው እኮ የለም። ወዳጄ አንተ ተስፋ ቆርጠ ስታቆም እሱ ይጀምራል። መሐመድ አሊ በጆርጅ ፎርማን እየተደበደበ ነው። አሊ ምነካው እስኪባል ድረስ እስከ ሰባተኛው ዙር አጎንብሶ እንደ ፈሪ ሽል ሲል ቆየ። ፎርማን ሰንዝሮ ደከመው። አሊ ሲከላከል እንዳልቆየ አሁን በተራ ቡጢውን ሲጀምር ተጋጣሚው መሬት ላይ ተዘረረ። ሰዎች ይሰድቡሃል፣ ይተችኋል፣ አትረባም ይሉሃል፣ በቃላታችሁ ይሰብሩሃል። ለጊዜው ታግሰ ዝምበል። የምታጎነብሰው አቅም አታህ አይደለም፣ አቅም ልትሰበስብ ነው። ቀና ያልክ ጊዜ ማን እንደሆንክ ታሳያችኋለ። ይህም ቀን ያልፏል። ሀቅ ማሰብ አለብ። ምንም ነገር እውነት ከመሆኑ በፊት ባይምሮ ታስቡ። አሁን ያለህበትን ኑሮ፣ የፍቅር ግንኙነት ወይ የምትሰራውን ስራ የሆነ ጊዜ ደጋግመህ ታስበው ነበር፣ ትመኘው ነበር። ነገ በህይወትህ የሚፈጠረው ደግሞ አሁን የምታስበው። ትልቁን ማሰብ አለ። ህልም ያስፈልግሃል። ህልም ከሌለ ህልም ያለው አገልጋይ ነው። ህልምን መከተል አዲስ ቋንቋ ነው። ብዙ ጊዜ ትሳሳታል፣ ግን እየልቁላል። አቅም አታሃይ ከሰው አንሳ አይደለም፣ ግን እንደማችስ አልችልም ለማለት ቅስም ሰባሪ ነው። ከዚህ በፊት አይሳካም ያልካቸው ያሳ አያልፍም ያልካቸው ሁሉ አልፋ። ለዛሬ ዝም ብለሃል። አላማ የትም የማያደርሱ ሰዎች ከህይወት ነው። የተመረዘ እጅ የሚቆረጠው ባለቤቱ ስለማይፈልገዋል፣ ግን ልዩ የሰውነት ክፍሎች ስለሚመርዛቸው። ጂም ሮን አንተ ማለት በዙሪያ ያሉ አምስት ሰዎች አማካኝነት ከአምስት ሰነፎች ጋር ከዋል ስድስተኛው ሰነፍ አንተ። ከአምስት ሚሊዮነር ጋር ከዋል የጊዜ ጉዳይ እንጂ ስድስተኛው ሚሊዮነር አንተ ነህ ይለ። በውሎ ምክንያት አይምሮ ደጋግሞ የሚሰማው ነገር ይቀየራል። ደጋግመህ የሰማኸው ደጋግመህ ያሰብከው በህይወትህ ይገለጣል። ከማይጠቅሙ ሰዎች አትችልም፣ ይቅርብህ፣ አርፈ ቁጭ በል፣ የትም አትደርስም ከሚሉ ሰዎች የምትሸሸው ስለማትወዳቸው አይደለም፣ ግን ህልምህን ቆፍረው እንዳይቀብሩት። ወዳጅ ሆኖ ወልቀይ ምን ይሳኗል? የዚች ሀገር መሪ ይሆናል። ሲ አንደኛው ፈገግ እያለ በቃ መሪ እንደሆን ለኔ ትልቅ እርሻ ትሰጠኛለህ። ሌላኛው በንቀት ፈጣሪ ምንም ካልተሳነና አንተ የዚች ሀገር መሪ ከሆንክ ራቁቴን በገመድ አስረ በፈረስ ሆ አሉ። ያ ህልመኛ መርከበኛ ሆ ወታደር ሆነ። ብዙ ልምድ እውቀት ያዝ። ዘመናት አለፉ። በወቅቱ የነበሩት ንጉሥ ሞት። ወታደሮች ስልጣን ያዙ። እሱ ተሾመ። በስተርችና በትረ ስልጣን ጠብ ዋል
ጓደኞቹን አስፈልጎ አመጣ። አንደኛው በደስታ ሲቀር ሌላኛው ግንሽን ወደ አርግቻለሁ የልጆች አባት ነው ይቅር በለኝ ብሎ ለመነ። ንጉሱ ግን ጨክኖ በፈረሳቱ ገላው ተናልቆ ከዛ ወደ ጆሮ ተቃርቦ አሳዘነኝ ነበር። የጨከንኩብህ ግን ፈጣሪ ምንም እንደማይሳነው ላሳየን አለ። ወዳጅ ምኞትህን ስትናገር ሊሳቅብህ ይችላል። ደስ የሚለው ፈጣሪ የናቁህን አንደበት የሚያስደፋ አቅም ውስጥ አስቀምጦ ብላን የሚሄድበት ጉዞ ነበረኝ። በጠዋት ተነሳው ገና ከክፍሌ ልወጣ ስል ግን አንሸራተተኝና ወደቁ። ጉልበት የተሰበረ የመቀመጫ አጥንት እንኳን አልተረፈም። ሰዎች ደረሱልኝ። ኤርፖርት ሳይሆን ሆስፒታል ወሰዱ። ራሴን የበረራ ወንበር ላይ ሳይሆን የበሽተኛ አልጋ ላይ አገኘሁ። እግሬ ታሽጓል፣ በረሮ አምልጦኛል። ምነው አምላኬ፣ ምን አጠፋው? ምን በደልኩ? አምልያቱ በማግስቱ እዛ ሆስፒታል በክራንች ተደግፌ እንዲከፋው ሰፈር ዜና ሰ እንደዛ ደንግጫ ነው ልሳፈርበት የነበረው የኔ አውሮፕላን ሊነሳ ገና ከፍ ከማለቱ አየር ላይ ፈለገ። በውስጥ የነበሩ 232 በሙሉ አለ። እኔ ግን አንተ መጥፎ ነገር ገጠመኝ ብለህ ያዘንክበት ጉዳይ ምን በጎ ነገር ግን ገባና ራሱን አጠፋ። አስገራሚው ነገር ከሶስት ቀን በኋላ ያስፈራው ነገር በሙሉ ተስተካክሎ ነበር። ፍርሃቱን መቋቋም አቅቶት ራሱን አጠፋ። በ2008 የኢኮኖሚ ውድቀት በጀርመን ሀገር የተፈጠረ እውነተኛ ታሪክ ነው። አዶልፍ መርከል ይባላል። ብዙ ነገር ልትፈራ ትችላለህ። ተስፋ ልትቆርጥ ስትል ግን ፈጣሪን አስብ። ፈጣሪ ማለት በሱ ላይ አምፀህ በሩን የዘጋህ ቀን የምትተነፍሰውን አየር በበሩ ስር የሚያስገባልህ። ለፍርሃትህ አሳልፎ የሚሰጥህ ይመስልሃል? እንዳይመስልህ። አስተማሪ ናት። ለእናቷ እንዲህ ብላ ደብዳቤ ጻፈች። እማዬ፣ ከዶርም ጓደኛዬ ገንዘብ ሰረቅኩ። ከዛ ሞተር ተከራየ። እየነዳሁ እያለ አደጋ ደረሰብኝ። ራሴን ስቼ ሆስፒታል ገባሁ። እግሬ ተጎዳ። ግን አትጨነቂ፣ እዛው አንድ ቆንጆ ዶክተር ተዋወቅ። ቤት ወስዶ እስኪሻለኝ ድረስ አከም። በፍቅር ወደቅ አርጉሻ። በቅርቡን ልጋባ እንዳሰብን ስነግርሽ በደስታ እናትና አባቴ ቤት እንኖራለን ብዬ ባሌን ይዤ ልመጣል። ምክንያቱም እሱ ከስራው ተባረረ፣ ገንዘብ የለን። እናት ደነገጠች። እማዬ፣ ይሄ ብቻ እኮ አይደለም፣ ሃይማኖቴንም ቀይሮታል። እኛም ስንመጣ እናንተን ልንቀይራችሁ አስበናል። እናት ስሜቷን መቆጣጠር አቃታት፣ ግን እንዴትም ብላ እየታገለች የመጨረሻውን አረፍተ ነገር አነበበች። እማዬ፣ ሁሉም ነገር ውሸቴ ነው፣ ግን አንድ ነገር ተፈጥሯል። አልጀብራ የሚባል የሂሳብ ትምህርት ወድቄያለሁ። ያው መጀመሪያ ከነገርኩሽ አስደንጋጭ ነገሮች አንጻር ሂሳብ መውደቄ ቀላል እንደሆነ እንድታስቢ ብዬ አለች። የዛሬ ሳምንት እንደምትሞት ቢነገርህ አሁን ያስጨነቀ ነገር ሁሉ ተራ እንደሆነ ይገባሃል። ከጎደለህ ይልቅ የተደረገልህ ይበልጣል። ተመስገን በሉ ጋጭ።